አሸባሪው የተነጎራሪ ኃይል ኢትዮጵያን ለማፈራረስ በወጣነው ሴራ ከውስጥም ከውጭም ያሉ የጥፋት አጋሮቹን በማሰለፍ እየሰራ ይገኛል። አሸባሪ ቡድኑ በተለይም ደግሞ በአሸባሪነት ከተፈረጀው አቻ የጥፋት ቡድን ኦነግ ሸኔ ጋር በይፋ ጥምረት በመፍጠር ብቻውን አልሳካለት ያለውን ሀገር የማፈራረስ ተግባሩን በቅንጅት እየሰራ ቀጥሎበታል ሲሉ የአማራ ክልል ፖሊስ ኮሚሽን የወንጀል መከላከል ምክትል ዘርፍ ኃላፊ ምክትል ኮሚሽነር ሙሉነኛው አስታውቀዋል። እሱ ያልደረሰባቸው ቦታዎች ላይ ለምሳሌ በጎንደር ከተማ የቅማንት ጽፈኛን ቡድን ተገቢ የሆነ አድሬት ፈጥሮ ስልጠና ሰጥቶ በሎጂስቲክም በሰው ኃይልም በአዋጅ ደረጃም አደራጅቶ በመስጠት አካባቢውን ለማተራመስ ጥረት እያደረገ ነው ያለው። ከውጭ ጠላት ጋርም ጭምር ከሱዳን ጋር በተያያዘ አብሮ እዛው የቅማንት ጽፈኛን አስተሳስሮ ወደ መሀል ሀገር ለመግባት ጥረት እያደረገ ነው ያለው። በቤንሻንጉል በኩል የጉምዝ አማጽያንን ወይም ደግሞ ቤኒን ነኝ ብሎ ራሱን አውጆ በጠላትነት የአማራን ዜጋ በየዕለቱ እየፈጀ ካለው ቡድን ጋር ጥምረት ፈጥሮ ይህንንም ኃይል በትጥቅ በሎጂስቲክ በሰው ኃይል እያደራጀ እየመራ እስከዛሬ ድረስ በዚህም ግንባር ለመክፈትና ውጊያ ውስጥ ገብቶ እየመራ ነው ያለው። ሰርጎ ገብና ባንዳውንም ጨምሮ አብሮ ይሄ ክልል በሰላም እንዳይኖር አልፎ ተርፎ ኢትዮጵያን ጭምር ያው በፎከሩትና በተናገሩት መጠን ኢትዮጵያ የምትባል ሀገር አትኖርም ብሎ አቅዶ ስለሆነ እየሰራ ያለው የዚህ ግብ የዚህኛው ግብ ነው አንዱ ማሳቻ አድርጎ ኦነግ ሸኔን እየተጠቀመበት ያለው። የአሸባሪው የተነጋ ኃይልም ይሁን የትኛውም የውስጥም ይሁን የውጭ የጥፋት ኃይል ለመመከት በቂ ዝግጅት ተደርጎ እየተሰራ መሆኑም ተገልጿል። በተለይ በክልሉ አጎራባች አካባቢዎች የሚንቀሳቀሱ የጥፋት ኃይሎችን ለመደምሰስ አዋሳኝ ዞኖች በቅንጅት እየሰሩ መሆኑንም ኃላፊው ገልጸዋል። አሁን ያነሷቸው የቅማንትም ይሁን የጉምዝ ሽፍታም ይሁን የኦነግ ሽፍታም ይሁን በተለያየ አቅጣጫ ክልሉ ላይ ጥቃት ቢዘነዝር ምንድን ነው ማድረግ ያለብን የሚለውም በየድርሻቸው በየነበሩ በየሚገኙበት ግንባር በየመልካው የራሳችን የጸጥታ ኃይል አደራጅተናል። በቅድ እየተመራ ነው ያለው፣ እየተገመገመ እየተመራ ነው ያለው። በተደራጀ መንገድ ለመመከት ዝግጁ ነን። ዝግጁነት ብቻ ሳይሆን ምንም አይነት ችግር አይደርስም። ክልል ውስጥ በሞከሩበት ቀን ሁሉ በጣም ተመትተዋል። በየዞኖቹ አጎራባች አካባቢዎች የሚንቀሳቀሱ የጥፋት ኃይሎችን ለመደምሰስ አስፈላጊውን ዝግጅት አድርገው እየሰሩ መሆናቸውን የምስራቅና የምዕራብ ጎጃም ዞን የሰላምና የህዝብ ደህንነት መምሪያ ኃላፊዎች በስልክ ገልጸውልናል። ዞናችን ደግሞ በምስራቅ ወለጋ ምዕራብ ወለጋም በተመሳሳይ ከቤንሻንጉል ጉሙዝ ክልል ጋር የሚያዋስነው ከመሆኑ ጋር ተያይዞ በዚህ አካባቢ የሚንቀሳቀስ የጠላት ኃይል አለ። በተለይ በሀሮና ኪራሙ አካባቢ በርከት ያለ ኃይል እየተንቀሳቀሰ አካባቢውን እየረበሸ ነው የሚገኙ። ይህን ለመከላከል እኛም እንደ ዞናችን በአራት ወረዳዎች ላይ የጸጥታ ኃይል አስተማርተን በቅርብ ርቀት እየተከታተል ነው የሚገኙ። ይህን መሰረት በማድረግ ደንበጫ ዙሪያ፣ ጃቢ፣ ቡሬ ዙሪያ እና ወንበርማ ከሁለቱም ዞኖች ጋር የሚያዋስን ስለሆነ ከሁለቱ ክልል ጋር በረሃውን መሰረት አድርጎ የቤንሻንጉል ጉሙዝ አማጽያን ችግር ይፈጥራል ያሉ ተብሎ ስለሚታሰብ ይሄን መሰረት አድርገን ከበቂ በላይ ኃይል አስተማርተን ኃይላችን እየዋለ እያደረ እዛ ቦታ ይዞ ይህን ክትትል እያደረገ ነው። በሁሉም ግንባሮች ኃይሎቻችንን ለማሰለፍ ሞክረናል። በተለይ ደግሞ ለእኛ ዞን ከሁሉም በላይ ስጋት የኦነግ ሸኔ እንቅስቃሴ ነው እና የኦነግ ሸኔ ከእኛ ዞን አኳያ ከሶስት ዞኖች የሚያዋስንን ነው። ምዕራብ ሸዋ ዞን፣ ሰሜን ሸዋ ዞን እና ሁሩጉሩ የሚባሉ ዞኖች አሉ። በእነዚህ ውስጥ ወደ አምስት ወረዳዎች እና በርካታ ቀበሌዎች ያዋስኑናል። በእነዚህ ቦታዎች ላይ በዋናነት በሁለቱ ዞኖች በደጀን እና በባሶ ሊቤ እና በጎዛምን በሶስቱ ዞኖች ላይ በዋናነት በአጎራባች ቀበሌዎች እና ወረዳዎች ላይ ከፍተኛ የሆነ እንቅስቃሴ ያደርጋል የኦነግ የጠላት ወይም የሰራዊት ነው ብሎ የሚያንቀሳቅሰው ኃይል። በምንም ተአምር የኦነግ ሰራዊት ወደ አካባቢያችን ወደ ዞናችን መምጣት የለበትም የሚል ተግባብተን ከጸጥታ ኃይሉም ጋር ከአመራሩም ጋር ተግባብተን በአራት ግንባር ላይ ኃይል አስቀምጠናል። የክልሉ መንግስት ከኦሮሚያና ከቤንሻንጉል ጉሙዝ ክልል መንግስታት ጋር በቅርበት በጋራ እየሰራ እንደሚገኝም ኮሚሽነሩ ገልጸዋል። ከጸጥታ ኃይሉ ጎን የክልሉ ህዝብ በነቂስ ወጥቶ ለህልውና ማስከበር ዘመቻው ላደረገው ተሳትፎና አካባቢውን ነቅቶ በመጠበቅ እየሰራ ላለው ስራ የክልሉ ፖሊስ ኮሚሽን ምስጋና አቅርቧል።